ሰላም ጤና ይስጥልኝ እንዴት ናችሁ ውድ የዚህ ቻናል ተከታታዮች ዛሬ ይዤላችሁ የመጣው ምንድነው ዩቲዩብ አዲስ ቁልፍ እያስተዋወቀ ነው ከስተማይዝ የሚባል አንድ ቁልፍ ነው ስለሱ ትንሽ ላስተዋውቃችሁ እዩት የምታገኙት ከሞኒታይዝ ስር ነች ሁሌ ከሞኒታይዝ ኦር ከኦዲዮ ላይብረሪ ላይ ነው ያለችው ማለት ነው አዲስ ለሆናችሁ ያው ሰማያዊ ዳያሎግ ቦክስ ይመጣላችኋል እሱን ክሊክ አድርጋችሁ ትገባላችሁ አዲስነቱ ምንድነው ሰብሰብ አድርጎ በጋራ አምጥቶልናል ያው ስራችን ቀንሶልናል ማለት ነው ልክ እቺን ከፍታታለን ከስተማይዛችን ስንከፍታት ሌአውት ብራንዲንግ ቤዚክ ኢንፎ ሰብሰብ አድርጎ ባንድ ነው ያመጣልን እዩት ካሁን በፊት ታውቃታላችሁ ምንድነው የመጀመሪያው ሌአውታችን ምንድነው የያዘው ስፖትላይት ምንድነው የራሳችን ፊት ለፊት አድቨርታይዚንግ አዲስ ሲመጣ የሚያሳየን ነው በሁለተኛ ታች ደግሞ ፕሌሊስታችን ፕሌሊስት የነበረ ከሆነ የተደባለቀ በጋራ አድርጎ እያንዳንዱ ካታጎሪ እንድናሲዝ ነው ያደረገው እዩት እያንዳንዱ እዚህ ጋር አንድ ቁልፍ አምጥቶልናል በጣም ደስ ነው የሚል ተጠቀሙበት የት ላይ ሌአውት ውስጥ ማለት ነው እንደምታዩት ፊት ለፊት ሁለት አድቨርታይዚንግ አሉ አዲስ ወለም ይመጣና ነባር የኛ ሰብስክራይብ ተከታዮችን እንዲያሳይልን በሁለተኛ ብራንዲንግ ምንድነው እዩት እንደምታዩት እዚህ ጋር ለፎቶ በቀላሉ ተሰብስቦ ነው ያለ በጋራ ቼንጅ ማድረግ እንችላለን ፎቶአችን ድሮ ሌላ ቦታ ሄደን ነው ቼንጅ የምናደርገው ብራንዲንግ ላይ አሁን ሰብሰብ አድርጎ በጋራ ነው ያመጣልን በሁለተኛ እዚህ ጋር ባነራችን በቀላሉ እዚህ ጋር ቼንጅ ኤንድ ሪሙቭ ማድረግ እንችላለን ሰብስቦ ነው ያመጣልን ፊት ለፊት በጣም ውበት ሰጥቶታል ማለት ነው በሶስተኛ ምንድነው ደግሞ ዋተርማርካችን ሁሌ ታች ላይ አለች አይደል የተለያየ አይታችሁ ከሆነ ዩቲዩበሮች ታች አለ ብትፈልጉ ሰብስክራይብ የሚል ብትፈልጉ የራሳችሁ ብራንድ በሶስተኛ ምንድነው ደግሞ ቤዚክ ኢንፎ የራሳችሁ ኢሜል ፌስቡክ ቴሌግራም ዩቲዩብ ዌብሳይት የምታስቀምጡበት ሰብሰብ አድርጎ ባማረ እንዲሁ በጣም ውበት ባለው እንትን አጻጻፍ ነው ይሰጠን እያንዳንዱ እዚህ ጋር ታስገባላችሁ ላንጉጅም ይላል እዚህ ጋር ኢሜላችሁም አለ እያንዳንዱ እዚህ ጋር ማስገባት ትችላላችሁ ማለት ነው በጣም ነው ወደድኩት እና ብትጠቀሙበት በጣም ጥሩ ነው በተለይ ሞኔታይዝ የሆናችሁ ሰዎች ነው የምትሉት በጣም ይጠቅማችኋል ስጨርሱ ግን እዛ ዳር አለች ፐብሊክ ትሉታላችሁ እንደ ሴቭ ማለት ነው እንደ ሴቭ ነው የሚያገለግለው ቁልፉን ማለት ነው ማለት የተበታት ነው ነበር በአንዴ ሰብሰብ አድርጎ ዩቲዩብ በየወቅቱ በየሰዓቱ ካልተከታተል ነው ቁልፎችም ይቀይራል ድሮ የምታውቁ ከሆነ ዳሽቦርድ ለብቻው ነበር ከ3 ወር በፊት እንደገና ቀየሩ ከአንድ ወር በፊት አሁን ደግሞ በጣም አሻሽለው አምጥቶታል እና እያንዳንዱ እየተከታተላችሁ ራሳችሁ አፕዴት ማድረግ ትችላላችሁ ሴቲንግ ሳይሆን ህጎችም ይቀያይራል ህጎችን ሲቀያይር ሁለት አይነት ህግ ነው ያለው የሚናገራቸው ህግና የማይናገራቸው ህግ አሉ ማይናገራችሁ እያንዳንዱ ራሳችሁን መድረስ ያለባችሁ እያንዳንዱ ማይኖሮች ነው ማለት እና ይሄ ይመስላል በተለይ ቤዚክ ኢንፎ ቋንቋ ጨምሮበታል እንደምታዩት ይሄን ይመስላል ዛሬ በጣም አመሰግናለሁ ደህና ሁኑልኝ